መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት ተመረቆች በ977 ዓ ም የንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን ማስታወቂያ ለርሶ ነው በመጪው አዲስ ዓመት 2017 አርባኛ ዓመታችንን ከትምህርት ቤታችን አንድ መቶኛ የምስረታ በዓል ጋር አብሮ ይውላል በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የሃይ ስኩል ዩኒየን ለማድረግ እየተዘጋጀን ነው ሁለቱንም በዓላች በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ አቶ ፍቃዱ ምትኩ እንደዚሁም ወይዘሮ ፀሐይ መስፍን ኢሜል ፀሐይ መስፍን አንደርስኮር 16 አት ያሁ ዶት ኮም እስክሪኑ ላይ ተመልከቶች የ977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ኖትን እንግዲያውስ ይደውሉና ያገኙን ይህ ከአለምነህ እነስማ ፕሮግራማችን ነው ከዓለም ነህ እንስማ የአሜሪካ ምርጫና የዩክሬንና ሩሲያ ፍጥጫ አለም በእነዚህ ሁለት ነጥቦች ላይ ብናወራ ምን ይመስላል አዎ በዚህ ላይ የምንወያይበት ምክንያት ያው ሁለቱም ተያያጅነት ስላላቸው እና ምንድነው ዲሞክራቶች ያው ቺካጎ ውስጥ ምንድነው ኮንቬንሽናቸውን እያደረጉ ነው ያው ካማል ሃሪስ የዲሞክራቲክ ፓርቲ እጩ ፕሬዚደንት ተወዳዳሪ ሆነው ትመርጠዋል ወይም የምርጫ ንግግር ያደርጋሉ ከዛ ባለፈ ከሳቸው ቀድመው አሁን ባራክ ሁሴን ኦባማም አድርገዋል ከሚስታቸው ጭምር እና ትንሽ መነሳሳት አለሁ ዲሞክራቶች አካባቢ ምክንያቱም ዶናልድ ትራምፕ ከዚህ ከተቃጣባቸው የግድያ ሙከራ ጋር ተያይዞ የነሱ የፓርቲ ኮንቬንሽን ላይ የነበረው ስሜት ከፍተኛ ነው እና በተወሰነ ደረጃ በተለይ ወደ መጨረሻዎቹ ከጆ ባይደን ጋር በቴሌቪዥን ድርድር ካደረጉ በኋላ ማነው ውይይት ካደረጉ በኋላ የነበረው ሁኔታ ኦልሞስት የሪፐብሊካኖች ዶናልድ ትራምፕ ዋይት ይገባሉ ብዙ ነው ትን የነበረው እና አሁን ምናልባት እንግዲህ ብዙ ይባላለ ከጀርባው የታክቲክን አጋጣሚ አይታወቅም ግን እኔ አጋጣሚ ነው ይመስለኝ በግልጽ በይፋ ግፊት ጆ ባይደን ያው እሳቸው ራሳቸውን ገለል አድርገው ምክትል ፕሬዚደንቷ እንድትወዳደር ድል ሰጥተዋል እና ይህ ሁኔታ የጆ ባይደን እንግዲህ መጀመሪያ ሲሉ ከነበሩት እሳቸው ቻሩ መዳን ያደመሬ ተወርዶ ወደ ድካላ በስተቀረ የሚሉ ነገሮች ነበሩ እንዲሁ ካሉ በኋላ እኮ ነገረው ስለማቅም ነው ብለዋል ስለዚህ በጨራሽ የሚያደርጉት አይመስልም ነበር ግን ባደረጉት ጊዜ በጣም ያልተጠበቀ ነው የሆነው እና ከዛ በኋላ የሴትዮዋ ሞመንተም የፈጠሩት ትኩሳት እነ ዶናልድ ትራምፕን ሸፍኗቸዋል እና ጥሩ ስትራቴጂ ገና እየፈለጉ ነው የሚባለው ሴትዮዋን ኮርነር ለማድረግ ማለት ነው ስለዚህ ይሄ ዲሞክራቶች አካባቢ በድምፅ በህዝብ አስተያየት መመዘኛዎች በተለያዩ ምናምን ትንሽ መሪነት አላቸው ስለዚህ ትልቅ ተገዳዳሪ ይሆናለች ማለት ነው አዎ እንግዲህ ብዙ ሩቅ አደለም ደሞ የአሜሪካ ምርጫ አሁን ካልንበት ህዳር ሶስት የሚደረግ ነው ኖቬምበር ሶስት በነስ በእኛ ጥቅምት ሀያ ውስጥ የሚደረግ ነው ስለዚህ ይህን ስታየው ጊዜው በጣም ቀርቧል ስለቀረበ ምናልባት ከባድ ነው ለሁለቱም ከሁለት አንዳቸው ዋይታውስ ይገባሉ እና በሁለቱም በኩል እንደሚቀርብልን ከሆነ ግን ከሁለት አንዳቸው ይገባሉ የምትለው ነገር ቀላላል የገረመኝ በአሁኑ የዲሞክራቲክ ኮንቬንሽን መድረክ ላይ የዶናልድ ትራምፕ ማን ነው የጆ ባይደን ስጋት አልተገለጸም ብዙ ጆ ባይደን የመሆን ያለመሆን ምርጫ አድርገው ነበር ሲያቀርቡት የነበረው እና በዚህ ምርጫ ከተሸነፍን አሜሪካ ቶታሊ ሌላ ታሪክ እንደሚመጣ ነው እና እነ ኦባማ እንደዚ ሲያቀርቡት ግን ለዘባ አድርጎ ነው ያቀረቡት ለዘባ አድርጎ ነው ያቀረቡት ያው በዋነኛነት ባልና ሚስቱ ነጥብ አድርገው ዶናልድ ትራምፕ ላይ እየተረባረቡበት አንዱ እነዚህ ስደተኞች ህገወጥ ስደተኞችን ነው በሚሊዮን የሚቆጠሩ ናቸው እንደውም ስልጣን ኪያስ ከ11 ሚሊዮን አባረ ያሉት በሊስት አስራአንድ ሚሊዮን የአንድ ሀገር ህዝብ ነው ሎጂስቲኩ ምንም አይታይ ስምንት ዓመት ስልጣን ላይ ቢቆዩ ይቻላሉ ያሉሉ ሰው እንዴት አድርገ ነው ሪፖርት እንድታደረጉ ገዘውስ ብቻ አይነ ወይ ይሄ ግን በእነሱ ትን ውስጥ ተቀምጠዋል እና የጥቁር ስራን ነው የሚሻሙት ብለው ነበረ ብላክ ጆብ ያሉት የጥቁር ስራ እና ይሄ በጣም ዶናልድ ትራምፕ ሲናገሩ ያውታቃለ ስለዚህ ምንድነው ከኋላቸው የአሜሪካ ጥቁሮችንም ለማሰለፍ ነው ይህንንም አምኖ የተሰለፉ ብዙ ናቸው ጥቁሮች ከዶናልድ ትራምፕ ካምፕ ጋር ማለት ነው ደግሞ ሌላ ቦታ ምንድነው ጥቁር አሜሪካን ጥቁር አሜሪካን ናቸው ና ስደተኛው የሚመጣው ራሳቸው ጥቁር አሜሪካኖች ላይ አሁን ከጥቁር አሜሪካኖች መካከል በስደተኛው የሚበሳቸዋል እና እንደውም ዓላማው እኛን ለመተካት ነው የሚል እኛን አሁን ጥቁር አሜሪካን የአሜሪካ ታሪክ አካል ናቸው ያው አሜሪካ ናቸው ግን ከዚህ የሚመጣው ስደታው ከአፍሪካ የሚመጣው ስደት እንድትሰታየው ለመተካት ነው የሚል ስጋት አላቸው የእኛን ፕሪቪሌጆች የእኛን መስእንደዚህ ነው የሚል እና እንግዲህ ጆ ባይደን የጥቁር ስራ ሊቀራምቱ ነው የሚመጡት አይነት ነገር ነው እና አሁን ይሄ ትንሽ እንትን ነው ክብረ ነክ ነው ያ ምንድ የጥቁር ስራ የነጭ ስራ የጥቁር ስራ የሚል አሰች እንትን ነው እና እሱም በተመለከተ ሚሼል ኦባማ ያለችው ይሄን አነሳች ማለት ነው እና ማን በነገራቸው

አሁን ምንድን ነው የጥቁር ስራ ምንድን ነው በዶናልድ ትራምፕስደተኞች የጥቁር ስራ ለበሻማት ስለሚል የጥቁር ስራ ምንድን ነው አይከባድ የጥቁር ስራ ነው በማለት ነው ለዘብ አድርገው መልሱ መልሰው ለዘብ አድርገው ብዙ እንትን ብሏቸዋል ኦባማ ምድነው ነው የአራት ዓመት የሌላ አራት ዓመት ድንፋታ ኩከትና አኬት እና ማላዘን ማንም አይፈልግም አሁን እና ኦርደር እንትል ያለው ነገር ይዛ ልትመጣ በማለት ነው እንግዲህ ስለ ከአማል ሀሪስ የተናገሩት ማለት ነው እና ስታየው ትንሽ አሁን ሰልፍ ሳትስፋክሽን ታይባቸዋል ዲሞክራቶች ጋር ግን ይሄ አሁን ያለው ሞመንተም የመጨረሻ ነው ብዬ አላስብም እንግዲህ አሁን እየጨመረ ቀንቱን እያለ ሲመጣ ኢቨን አሁን ማናቸው ዶናልድ ትራምፕ የሚለጥፉባት ነገር አላገኙም ነው የሚባለው ታራ ተሳዳቢነት አይደለም አንዳንድ ኢትወርክስ ይሰራል አላስታውሰውም ቃሉን የጆርጅ ቡሽ ወንድም እዚህ ምርጫ ውድድርስ ገብተው ነበር የመጀመሪያው ምራፍ ላይ ዶናልድ ትራምፕ ገና ሲወዳደሩ ማለት ነው ይሄ ምንድነው ጉልበቱም ትንፋሽም ያለቀ ሰው ነው የምትገልጸው በአማርኛ

ስ ከሷ ላም የሚል በሴት ሁለተኛ እንሴትዮ መቼ ነው ጥቁር የሆነችው ንደያበረው አገባ በህንዳ አይነቱ አልነበረ እንዲ የምናቃት በሁለ ነገራ ማለት ነው ብሪያኒ አልነበር እ ምትበላ ነው ድንገት ጥቁርተገኘው የሚል ዋና ምስ ነው ጥቁር አሜሪካኖ ዛባቸው ትንዳትል ነው እና እንዲ ይነ ነገር አለእና ሲሪስ በሆነ መንገድ ስናነሳው አሜሪካ ውስጥ አሁን ያኛው ዶናልድ ትራምፕ ፍጥረት የነበረው ነገር አሁን ደግሞ ጋብ እና ንን ስላለ የአሜሪካንን የቀጣው ምርጫ በዚህ ፖንት ቆመን ከሌኑ የሚያሸንፈው ለማለት የሚያስቸግር ሁኔታ ላይ ነው በጣም እንዴት ነው በጣም የተቀራረበ ከሌኑ የሚያሸንፈው ብለ በእርግጠኛነት ልበሙ ለሆነ የማትናገርበት ሁኔታ ነው ያለው እና አሁን ይሄን ሁኔታ ይዘህ እንደ ራሽያኖች ወይም እንደ ዩክሬኖች ሆነ ሁኔታዎችን ደግሞ ታነባለ አየ አሁን እቺ ሰዓት ወይም እቺ ሞመንት አሁን በዘለንስኪና በፑቲን አይን ቢታይ ፕሮባብሊ ለዘለንስኪ ፈገግታ ዘለንስኪ ውስጥ ተስፋ አለ መሆኑ አየ ምክንያቱም ካማላ ሃሪስ ጆ ባይደን ኦባማ ክሊንተኖች ማለት አንድ አንድ እንትን አመለካከት ነው የዩክሬን ጦርነት በሙሉ ሀይል ነው የሚቀጥለው ገባ ያው ዞሮ ዞሮ ማን ኮንግረሱን በብዛት የሚያሸንፈው ማነው ሴኔቱን በብዛት የሚያሸንፍ የሚለውም ቁልፍ ነው አብሮ ከአጠቃላይ ምርጫው ጋር ግን ይህን እድል አግኝተው ያው የጆ አስተዳደር ተመልሶ ከመጣ ዩክሬን ላይ ያለው ጦርነት በዚህ መልኩ ያበቃል ብሎ ለመተንበይ ያስቸግራል አይታወቅም የራሳቸው አቅጣጫ ይኖራቸዋል ነገር ግን ከጆ አሻራ ብዙ የተለየ ይሆናል ብዬ አልገምትም እንግዲህ የዩክሬን ጦርነት ያበቃል ተብሎ የሚጠበቀው በዶናልድ ትራምፕ ነው እና ዳይሬክት ጉዳዩ ወደ ድርድር እንዲገባ እንደሚያደርጉና አንድ ልባት እንዲገኝ ጫና እንደሚያደርጉ ደጋግሞ የገለጹት ነው ስለዚህ ከዚህ አንጻር ይመስለኛል ለክፉ አሁን ባለው ሁኔታ በቃ ባለው ሁኔታ ሊያስቆሙትም ይችላሉ ጦርነቱ ጦርነቱ ባለብ ቦታ ላይ ይሄ በብዙ መልኩ በአንድ በኩል ራሽያን ቶሎ ብላ የጦርነት ዘመቻው አላማ ያደረገችውን ምስራቅ ዩክሬንን የዶንባስ ሉዋንስክን የቀሩት እነዚህ ጥቅስ ከተሞች አለ ሶስት ዋናዋን እነሱን ጠቅልላ መገኘት ትፈልግ ይሆናል ራሽያ ዩክሬን ደግሞ በአንጻሩ የዶናልድ ትራምፕ መምጣት የማይቀር ከሆነ እንደሱም ደግሞ በተቻላቸው መጠን የተወሰነ መሬት አድ ነው ለንትን መዘጋጀት አለባቸው ውይይት ቦታ ላይ እንትን ለማለት ማለት እና አንዱ የክሩስክ ድንገተኛ ጥቃትና የራሽያ ወረራ አንዱ መገለጫ ይሄ ሊሆን ይችላል ምክንያቱም አሁን የዩክሬን ጦርነት ከአሜሪካ ምርጫ ጋር በቀጥተኛ የተያያዘ ነው ስለዚህ በዚህ ሁኔታ አሸናፊነቱ ወደ ካማላ ሀሪስ የሚሄድ ከሆነ ስላይክ የጆ ባይደን ማለት ነው በኔቶና በአሜሪካና በአውሮፓ በምዕራብ አውሮፓ መካከል ያለው ግንኙነት ጥብቅ እንደሆነ የሚቀጥል ነው እና ጠንካራ ጠንካራም የሚሆነው እና እነዚህ ደግሞ ያሉት ፖሊሲዎች አሁን ያሉት ፖሊሲዎች ናቸው የሚቀጥሉት የተለየ ነገር ሊመጣ የሚችለው ውጊያቸው ለረጅም ጊዜ የሚካሄድ ማለት ነው ለእስከ 230 ምናምን ቅድ ሊያወጡ የሚችሉበት አሁን አውሮፓ ውስጥ ቆ አንዳንድ የምንሰማው ለአመታት ለመዋጋት እኮ ነው አንዳንዶቹ ሲያስቀምጡ በ230 የዓለም ጦርነት ሊኖር ይችላል ማለት ነው ስለዚህ አሁን ብዙ እንደዚህ የጦርነት አመታት ናቸው የጦር ግምጃ ቤቶቻቸውን ከፍተዋል የተዘጉ የጦር መሳሪያ ማምረቻዎች እንደገና በገፍ እንዲሰሩ እየተደረጉ ነው ይሄ ብሔራዊ ትድርና የምትለው ነገር ወታደራዊ ዝግጅት እንደዚህ አውሮፓ ውስጥ በሂደት ላይ ያለ ነገር የብዙ አመት ጦርነት በማየት ማለት ነው ይሄ ደግሞ የብዙ አመት የዓለም ስቃይ ማለት ነው ይህንን ነገር ድራማቲክ በሆነ መንገድ ሊቀይሩና ሊያቆሙ የሚችሉት ዶናልድ ትራምፕ ናቸው ዶናልድ ስለዚህ አሁን ሁለት ነገር ነው ያላቸው እንደውም የኔ ስጋት የሁላችንም ስጋት ሁን ወደ እንትኑ እየቀረብን ስንሄድ ወደ አሜሪካ ምርጫ እየቀረብን ስንሄድ እና ከመቅረባችን ጋር ደግሞ የተለያዩ ህዝቡን ጋልቫናይዝ ማድረግ የቻለው ማን ነው ማንቀልቀል የቻለው ማን ነው የሚለውን ጥያቄ እያየን ማለት ነው ትራምፕ ካማላ ትራምፕ ካማላ እያለን ስንሄድ እዚህ ጋር በከፍና ዝቅ ማለቱ መጠን የጦርነቱን ባህሪ በጣም እንትል እያለን የሚሄደው አቅጣጫውን እየቀየረ እየቀየረ ነው የሚሄደው እኔያውም በብዙ መልኩ የዶናልድ ትራምፕ ወደ ስልጣን መምጣት የዩክሬን ጦርነት መጥፎ ነው? በጣም ያለ መጥፎ ነው እና በሆነ መንገድ ሊያቆም የሚችለው ስግ ግን ዶናልድ ትራምፕ ነው ስለዚህ አሁን አንዱ ዩክሬኖች ለምሳሌ ምን ያህል ያስኬዳል የሚል ጥያቄ እንዳለ ሆነው በዚህ አሁን አንድ ሺ ሁለት መቶ ስልሳ ሶስት ነው ይዘነዋል የሚሉትን ግዛት በአንጻራሪ የአዲስ አበባን ሁለት የሚያክል ቦታ ማለትበጣም ትልቅ ቦታ ነው የያዘችው ኦልሞስት 18 ሀ በመቶ ነው የዩክሬንን ግን አንዱ የመሬት መለዋወጫ ማድረግ ነው ይህን ትካሉ ይህን እንለቃለን የሚል ነገር ማለት ነው ስለዚ አሁን የመጨረሻ እንኳ ድርድር ቢመጣ በዚህ ሰዓና አሁን በዚህ ደቂቃ ቢደረግ ሁሉንም ከማጣት ሁን ያልኩ ያህል ግዛት ማትረፍ ይችላሉ ማለት ነው በድርድር ሁሉም ባሉበት እነሱ ከዚህ እንዲወጡ ማለት ነው እነሱ ከዚህ እንዲወጡ ራሽ ላይ መልቀቅ አለባት ሉ ይችላሉ አሁን ራሽያ ወራሪ ናት ስለዚህ ጠቅላላ ከግዛታችን ትውጣ የሚለው በዶናልድ ትራምፕ ጊዜ አይቻልም። ምክንያቱም ባለው ላይ ነው አክል ምን አይነት ድጋፍ አይኖረውም የዩክሬን መንግስት ስለማይኖረው ያን ውጊያ መቀጠል አይችልም ያለ አሜሪካ ማለት ነው ሁለተኛ ድርድር አስፈላጊ ሊሆን ይችላል በአስገዳጅነት እና እንትሉም የሚኖረውም ኮምፕሮማይዝ የግድ ዩክሬን አልቀበለውም ምትሉ አይሆንም አሁን ምንድን ናቸው ዩክሬኖች እያደረጉ ግን አሁን አለም እንግዲህ በኮሮቶክስ በኩል ብንሄድ ቤላሩስ አለች በዚህ በኩል ቤላሩስ ራሷ እግህ የራሽያ ቀኝ እጅነች ማለት እንችላለን እንደገና ደግሞ ሩሲያ ከዛ በኩል እየዘጋ ነው ያለው እና ጦርነቱ በጣም ከባድ ነው የሚሆነው በዚሁ መጠን ደግሞ ድልዮች በመሰበራቸው የሩሲያኖቹ እንደ ልባቸው መንቀሳቀስ አለመቻላቸው ሩሲያስ ላይ የሚያመጣው አሉታዊ ተጽዕኖ የለም ወይ ከህዝብ አንጻር ማለት ነው እንደገና ደግሞ በዚኛው በኩል በዶንባስ በኩል ደግሞ ከፍተኛ ውጊያ እያደረገ ነው ሩሲያ እስከ ተወሰነ ጊዜ ልክ የአሜሪካን ምርጫ ተከትሎ ሩሲያ የሆነ ቦታ ላይ የምትደርስበት መንገድ የለም ወይ አሁን ዩክሬን መቀጠል ትችላለች ወይ እስከዛስ ድረስ ሁለት ወር እሱ ነው እኮ አሁን ለምሳሌ አሁን እዚህ ላይ እንግዲህ ለምንድን ነው ፕሬዚደንት ፑቲን እስከ መስከረም 21 ቀን ያሉት ለጦር አዛዦቻቸው እስከ መስከረም 21 እንድታስወጡ ወይም የተደመሰው ተደምሶ ቴቨር የሚል ትዛዝ ሰጥተዋል እና ለምን እስከ መስከር አንድ ድረስ የሚለውን ትላለህ? ትላለ አሁን በራሽያ በኩል በግልጽ የሚታየው እና ትክክልም ነው ብለ ልታመን የሚያስችሉ ሎጂክ አለው ሎጂኩ ለምሳሌ በኩርስክ በኩል ድንገት እና በድፍረት የተካሄደው የዩክሬን ዘመቻ ምንድነ ሞቲቡ ነው ለምን የሚለውን ነው እንግዲህ አሁን እዚህ ላይ ሆነው የሚኖራቸው መረዳት የሚኖራቸው ትንታኔ ወሳኝነት አለው አሁን ለምሳሌ ዩክሬኖችን አሁን ባሉበት ኮንቴይን አድርጎ ማቆየት መቻል በራሱ አንድ ነገር ነው ወደፊት ሊገሰግሱ እንደማይችሉ አድርገህ ማመቅ ባሉበት ሁኔታ ማቆየት መቻል አንድ ጦርነ ስል ነውስልትም ሲ ውጤታማ ነው ምክንያቱም ግንባር ላይ እየተዋጋች ነው ራሽያ ሁለቱም ጋር የሰብይል ችግር አለ ምንም እንኳ ራሽያ በተሻለ አዳዲስ ገና ምልምሎ ዚ ያሉት እየሰለጠኑ ነው የሚገቡት ሞር ልምድ እያዳበሩ ይጠናከሩ እንደዚህ ነው የሚመጡት አሁን ለጊዜ ግን የተወሰኑ ሺ በሺዎች የሚቆጠሩ ሶስት ሺ አራት ሺ ሊሆኑ ይችላሉ ከጦር ግንባር ላይ በአውጥታ ከተለያየ ቦታ ላይ አውጥታ ወደዛ ልካለች ነው የሚለው ስለዚህ አሁን በመስክረ መሃኒ አውጦ ሲሉ አሁን የዩክሬን ይህንም ቦታ ይዞ አይድል ሆኖ መቀመጥ ነው ፋይዳው ምንም አሁን ለምሳሌ ዛሬም እንደምንሰማው ከዛ ሆነው በዚህ ኤሪያ ውስጥ የሚያገኙትን እና እንትን ሊያወድሙ ይችላሉ ወታደራዊ እንትን የተለያየ በእነዚህ በያዛቸው ግዛቶች ያሉትን ከኋላ ደጀን የላቸው ምክንያቱም የተቆረጠ ሰራዊት ነው አሁን በትናንትናው ዜናችን ላይ ደግሞ ኋላ አሁን ለጊዜ የተቆረጠ ሰራዊት ቀጥተኛ ግንኙነት አለው ባፈር ዞን የሚሉ እኮ ከዚህ ነው ከነሱ ድንበር ጀምረ የነሱ ጦርጫ ፍስካሉ ድረስ ሚሊተር ሊቆጣጠሩት የሚችሉ ቦታ ነው ከአንተ ሀሳብ ላይ ብነሳ ምንድን ነው የሚሆነው ከኋላ ደጀን አላቸው ማለት እኮ ነው የሚያልቅባቸውን ነገር አደጋ ጀርባቸውን አደጋ ላይ ለመጣል ድላላት ሰፊ ቁጥር ያለው ሀይል ካቀሳቀሰች ጦሩን ከቦ የማስቀረት እድል ይሄ ሚሊተሪ ተንታኞች ያሉት ነው ሁሉም ነገር ግን አሁን ባለ ሁኔታ ለዚህ ጦርነት ያንን ትኩረት ወደዚህ ብታደርግ የዚህ የጦርነቱ የኩርክስ ጦርነት አላማ ተሳካ ማለት ነው ምክንያቱም እዚህ ጋር ያስገባቻቸው ስምንት ሺህ ወታደሮች ዝም ብሎ ወታደሮች አይደሉም ያ ማለት እኮ ግን የዩክሬን ሰራዊት በፈለገበት ሰዓት ወደ ኋላ አፈግፍጎ መውጣት ይችላል ማለት ነው አሁን ባለው ተጨባጭ ሁኔታ አሁን አሁን ባለው ሁኔታ በራሽያኖች በኩል ትልቁ ጥረት የሚመስለው ማመቅ ነው ወይም ግስጋሴውን መግታት ነው ግስጋሴውን መግታት ከዛ በኋላ ደረጃ በደረጃ መግፋት ነው አሁን ኦክቶበር አንድ ዛት ተቀምጧል ግን ይሄ ሲሆን የሚያምን ነገር አለው የራሽያን ግዛት በሰማኒያ ዓመት ውስጥ ለመጀመሪያ ጊዜ የባህር ጦር ይዞታል ይሄ የሚለው ለራሽያ ሳይክ ስነልቦና ትንሽ የሚል ነው ጉዳትም ይኖረዋል በየጊዜው ይሄን መታን ይሄን መታን የሚሉት ነገር አለው ግን አሁን ትልቁ ነገር ለምንድን ነው ነው አሁን ዩክሬኖች እኮ ብዙ ነገር ነው የሚሉ ለምንድነው በኩርስክ ውስጥ ለምን ኩርስክ ገባችው ለምድራሻን ወረራችሁ ብለስ ስጠይቅ የሚሰጡ መልስ ምንድን ነው በድርድር ጊዜ የምንለዋወጠው መሬት ለመያዝ ይላል አለም ያ ድርድር መቼ የሚደረገው ንበዲ ነውስ አሁን ባለው ሁኔታ ግን ለምሳሌ አሁን የዶናልድ ትራምፕን በዩክሬንና በራሽያ መካከል የሚደረግ ድርድር አሁን ለጊዜው አይታይም በዶናልድ ትራምፕ በዶናልድ ትራምፕ ስልጣን ላይ መውጣት ምክንያት ካልሆነ በስተቀር ምክንያቱም ሁለቱም ምንም የሚቀራረብ ነጥብ የላቸው አንድ ሩሲያ ትልቅ ሀይል ነች ሁለት በጣም በርካታ ቦታዎች ይዛለች ሶስት ደግሞ ሩሲያን ቦታ ይዘህ ልደራደር ብትል ሩሲያ ትቀበላል ሩሲያ ትልቅ ነች የሚለው አንድ ነገር ሆኖ ዩክሬንም ብቻን አለችም ገብተዋል ይሄ ጦርነት እኮ ራሽያ ሌክቸር የምታደረገው አደለም ራሽያም እየደማች ነው ገብተዋል ብዙ ደመፍሰስ አለው ብዙ ደመፍሰስ አለው እና ይሄ እኮ የትልቆች ጦርነት ነው በጣም የሚጎዳዱ ማለት ነው በብዙ መልኩ የሚጎዳዱ እና በሁለቱም ህዝቦች መጻ ድል ላይ ሁሉ ትልቅ ሊኖረው የሚችል ነገር ነው አንዳንድ ስትመለከተው በነሱ ሆኖ ነው እንጂ ከብዳን ስለዚህ አሁን በሁለቱ በጆ ባይደን መራሽ አሜሪካ ውስጥ ባለው ኔቶ አስተሳሰብ ውስጥ ሆና ዩክሬን የምታራምደው አቋም ምንም አይነት ነገር ይሄ መቻቻል የምትለው ነገር የለውም። በቃ ሲምፕል እሱ ወረራ ወሮ የገባው መሬት ሲለቅ እንትን ያበቃል ነው የጦርነቱ ምክንያት ያበቃል የሚል ነው ከዚህ ሁሉ በኋላ ምንም እንዳልተደረገ እንዳደረገ ለቆ ይሄዳል ይወጣል የዩክሬን መሬት ይመለሳል ዩክሬን ይንተባል የአውሮፓ ህብረት አባል የዩቱ አባል ትናለች ኢቨን ፕሬሚየር ሊሳን ምድርም ለቆሞጣት አለበት ከዚህ ጦር እንደታ በ2014 ዓ.ም ምትን ያለ ሌላ ራሱን ይቻል ሌላ ታሪክ እና ሪሽን ያለው ስለዚህ አሁን እንት ስትመለከተው በራሽያ በኩል ለሰኮንድ ተሰዋ ይችላል ምን ያ እንደገና ደግሞ የራሽያን አቋም ወደ ዩክሬን ደግሞ ስትወስደው አሁን በእጃችን ያለው መሬት በሙሉ ይዘን አይደለም የሚለው የራሽያ ቪላዲሚር ፑቲን እኮ ስለ ማሳባ አሁን ወአሁን የጦርነቱን የሚያደርጉት በአጠቃላይ ዶንባስና ማለት ሉዋንስክን ሙሉ በሙሉ ነፃ ለማውጣት አይደለም አዎ አሁን ስለሚዋጉ መስዋዕት እንደ ስለሚያስከፍል ከባድ ስለሆነ ውጊያው ወጋው ነው ስለዚህ አሁን ውጊያው ቀርቶ ራሽያ ከተማ ለከተማ የምታደርገው ውጊያ ቀርቶ ራሱ የዶምባስና ሉዋንስክም ተቀሪውት ክፍል ወታደሮቹ አንስባ ዩክሬን ኮምፕሊትሊ ምስራቅ ዩክሬን የሚባለውን በአብዛኛው ራሽያ ኦሬንትን ራሽያን ቋንቋ ተናጋሪዎች እና ስነ ልቦናቸው ራሽያዊ የሆኑ ናቸው እነዚህ እነዚህም እንዳለ ለራሽያ ከለተቀች ላይ ተመስርቶ ነው ውይይቱ እና በዚህ ድርድር ውስጥ ቶ ዩክሬን እናታንሳው የዩክሬን ጉዳይ ውስጥ የሚገባም አይደለም ሁለቱ ጋር ያለው አቋም ይሄ ነው ስለዚህ ገና እውነተኛ ሁለተኛ ኔጎሽሽን በእንደዚህ ኃይሎች መካከል ይምጣ ከተባለ ገና መዳማት አለባቸው መዛል አለባቸው በጣም ሁለቱም ይሄ ነገር አይቻልም ገብቷል ይሄ ነገር አይቻልም ብለው ለሰላም ተገዢ እስከሚሆንበት ነጥብ መሆን አለበት አሁን ኔቶ በምንም መንገድ ይሄ ጦርነት የኔቶ መሸነፍ እንዲሆን አይፈልግም ቪላዲሚር ፑቲን በተለያየ ጊዜ የሚያለዋቸው ነገሮች አሉ ራሽያን መቶ ሀገር ለማድረግ ነው የዚህ ጦርነት አላማ ውጤት የቪላዲሚር ፑቲን መንግስት ጉዳይ ሳይሆን በቃ ራሽያን ምንድነው በራሳቸው ቁጥጥር በራሳቸው ተጽዕኖ ውስጥ ብለው የተለያዩ ራሽያን የሚበታትኑ እንቅስቃሴዎችን በመደገፍ አሁን ነው በመደገፍ ይሄን መፍቀት በታሪክ ያልነበረ በታሪክ የነበረችዋን ራሽያን እንትን ማለት ነው የሚል ነው ስለዚህ ይሄይህን ደግሞ ኒክሌር ቦምብ ይዘን እንዲሆነ አንፈቅንም ነው የራሽያ ስለዚህ አሁን ይሄንን እንትን ቢያንስ ሌሎች ቀዳቸውን ደግሞ ገብተስታነ በአንዳንድ ቀን በየቀኑ እኛ ለን ይሰለቻል ገና ሁለ ሰላሳ ላይ ኔቶና እና ራሽያ ሊዋጉ ይችላሉ ይለዋል ግብግብቷል2024 ላይሆነ ይሄ ውጊያው እንዳለ ሁኖ በዚህ መልኩ እነሱ የሆነ ነገር ያደርጋሉ ከዚህ በኩል የሆነ ነገር እንደዚህ እያለ ቀጥሎ ከዛ በኋላ እነሱም በከፍተኛ ደረጃ እያመረቱ እንደዚህ እያሉ ዩክሬንን በዚህ በኩል እየደገፉ በዛ በኩል ፖለቲካዊ ስራ እየሰሩ በዛ በኩል እንዲህ የተባለ 200ብን ጊዜ ሙሉ በሙሉ ኔት ወናት ሊዋጉ ይሄንን ስሰማ ቢኖ ከባር ነው እና ይሄንን ሊቆርጠውና የዩክሬን ጦርነት ድራማቲክ በሆነ መንገድ ሊጨረስ የሚችል አንድ ሰው ዶናልድ ትራምፕ ናቸው ከዛ ተነስተ አፉን ለምሳሌ እናንተ ስናወራ አሁን የዲሞክራት ኮንቬንሽን እየተካሄደ ነው ልቢ ይደነግጣል። ትንሽ አሁን ሴየሴትሴት የፈጠረ ትኩሳት ነው ሞር አሁን ያለው ስለዚህ አሁን ክሬምሊን የሆነ ስትመለከተው ዩክሬን ጋሁነ ስትመለከተው ያስደንጋል አሁን ምርጫው እየቀረበ ሲመጣ ለምሳሌ የህዝብ አስተያየት መመዘኛው አጠቃላይ የምታየው እንቅስቃሴ ዲሞክራቶችን ፌቨር እያደረገ የሚሄድ ከሆነ በዩክሬን በኩል ያለው ሞራል ምን እየሆነ የሚሄደው እየጨመረ ነው የሚሄደው ያሉትን ቶሎ ቶሎ እያገቡ እያሰለጠኑ ብዙ ነገሮች ማቀድ ይችላሉ ማለት ነው ኦልቦስ ጦርነቱ በተጠናከረና በፈረጠመ መንገድ የሚቀጥልበት ሁኔታ አለ ማለት ነው በሌላ በኩል ደግሞ ዶናልድ ትራምፕ የነበረውን ሙቀት ጨምረው ወደ ስልጣኑ ደግሞ እሳቸው በህንን ቴምፖን መለወጥ ደግሞ ከቻሉ በራሲያ በኩል ይገርመሃል ተደራድሮ ጥቅምን በሁለንትናይ መንገድ የማስከበር እድል አለ ስለዚህ አውሮፓ ደግሞ አንገቱ ሊደፋ ነውያ ትራምፕ አሜሪካ ጋር ሆነ ጠንካራ ኔቶ የመፈጠሩ እድል በተለይ በአውሮፓ በኩል በጣም ምክትል ፕሬዚደንቱ በዚህ ነው የሚታወቀው ራሱ ምክትል ፕሬዚደንቱ ቶታሊ ለዩክሬን ድጋፍ የምንሰጥበት ምክንያት የለም ብሎ የሚያምኑ እና ይሄ እንትን አለባቸው ምንድ ነው ይሄ ጭንቀት አለባቸው ስለዚህ አሁን ኩርስክ ላይ ያደረጉት ጦርነት ዩክሬኖች የከፈቱት ጦርነት የመጀመሪያ ፕራይመሪ አላማው ምን ሊሆን ይችላል ይሄንን በትክክል መረዳት የቻለ ነው ትል የሚለው ስለዚህ አሁን ፑቲን እስከ ጥቅምት እስከ ኦክቶበር አንድ ድረስ መፍትሄ ማግኘት አለበት ወይም ይህን ዚ ያለውን ጥሩ አስወጡት ወይም ፍጻሜ ስጡት የሚል ነው ሲል አሁን የምን ያህል ጊዜ ያለው ቢያስ ከወር በላይ ጊዜ አለው ማለት ነው አሁን በዋንኛነት በወር ጊዜ ውስጥ ያለ ጥርጥር ቅድም ያልኩ ፖክሮቭ ክምትባለዋ እዛ ቶረት ክምትባለዋ እንደዚህ ሁለቱ ቁልፍ የምስራቁን ጦር ግንባር ባ ጦር ግንባሩን አጠንክራ ለማቆየት ያስቻሏት ሁለት የስንቅ ትጥቅ የሁሉ ነገር ማስተላለፊያ ማቅረቢያ የሆኑ ከተሞች ናቸው እነዚህ ያለምንም ጥርጥር በራሽያ እጅ ያን ይወድቀዋል በጣም በስሌት ነው መነግረህ እንደ የምትባለው ከፍተኛ ቦታ እንደዚሁ በሩሲያ እጅ ትገባለች ብሎ መገመት ይቻላል አሁን ካለው ወታደራዊ እንቅስቃሴ ምክንያቱም ከፖክሮስ 10 ኪሎ ሜትር ርቀት ነው ያሉት ውስጥ ኦረ ውስጥ አውትስከርቶ መዳረሻ ውስጥ ገብተዋል ኒውዮርክ የምትባለውን ከተማ ይዘዋል እነዚህ ነገሮች ጦር ግንባሩ ላይ ምስማር የሚመቱ የራሽያን የወደፊት ግስጋሴ ዶንባስን ሉሃንስክን ጠቀለለች ፈጸመች የሚያስብለው ምዕራፍ ላይ ለመድረስ የመጨረሻዎቹ ምዕራፍ ከፍታ ነው ያ ማለት ግን ሩሲያ አሁን የምትፈልጋቸውን ቦታዎች ከያዘች ትቆማለች ብለን ማሰብ እንችላለን ወይስ የመስፋፋት ሂደቱ እየቀጠለ ይሄዳል ማለት አሁን እነዚህ ሲያዙ ዩክሬኖች ምሽግ እየሰሩ ነው የሚዋጉት ከዛ በኋላ በጣም የተጠናከረው ብዙ በላ የመለሱበት ኮምሽግ እየፈረሰ ነው የሚ ስለዚህ ራሷን ፖክሮም ላይ ይዋጋሉ ማለት ነው ከተማዋ ዱቄት እስክትሆን ከተማዋ ላይ ከተቀጣቀጡ በኋላ ከተማዋን ከለጠቁ እንደገና መንገድ ነው ቀጥታ እሱን ደግሞ ተከትሎ የቱ ጋ ነው ቆመው ምሽግ አድርገው ሊዋጉ የሚችሉበት ይሄ ብዙ ነገር ያስብላል ስለዚህ እነዚህ ቦታዎች መያዝ ለራሽያ በጣም ቁልፍ ናቸው የጦር ግንባራቸው እየፈረሰ መጣ ማለት ነው የዩክሬኖች ፕሮባብሊ በዚህ ቅድ ውስጥ የሆን ወይ እስከ ኦክቶበር አንድ እስከ ጥቅምት አንድ እዚ ያለውን አጽዱ ያሉት ነው እዚህ ቦታ ላይ ራሽያ መቆጣጠርና ራሷን ማደራጀት ከቻለች ዩክሬኖች ኢሚዲት እዚህ ቦታ ላይ የሚፈጥሩባት ስጋት ሊኖር ስለዚህ ማለት የሚቻለው ማየት ነው ምክንያቱም ጦርነት እንደዚህ ፕሮግራም አድርጋ በእርግጠኛነት በዚህ ሰዓት በዚህ የምትለው ነገር አይደለም አሁን ጦር ግንባሩ ላይ ለምሳሌ ትናንትም እንዳልነው ሰሞኑ እንደሚዘገበው ከተሞች እያዘች ነው ራሽያ እና ዋና የጦር ግንባር ላይ የራሽያ የማጥቃትና ወደፊት የመግፋት ት አጋባላለም እና ራሳቸው ፕሬዚደንት ዘለንስኪ አስቸጋሪ ሁኔታ ነው እዛ ውስጥ የገጠመን ብለዋል በኩርስክ በኩል ደግሞ ዩክሬን 35 ኪሎ ሜትር ገፍቼ 8 እስከ 35 ኪሎ በተለያየ አቅጣጫ የሚል አለ አሁን ከዛ በተረፈ ምን ሆና ከዚህ በኋላ የሚሆኑት ነገሮች ይወስናሉ እዚህ የሚካሄዱት ነገሮች ወሳኝነታቸው የሚታይበት ምክንያት ምንድነው አሁን በግልጽ ስምንት ሺህ ወታደር ብቻ ነው ያስገባቸው ነገር ግን ያ የገባ በጣም ልምድ ያለው ብዙ ውጊያዎችን መስዋዕትነት ለመክፈል የሚችል ማስከፈል የሚችል የተለያየ የአርሚ ቅንብር ነው የያዛቸውን ወታደራዊ ቴክኖሎጂዎች ቀላል አይደለም ነገር ግን አስቀድመው የምዕራብ ወታደራዊ ትንታኞች እንደገለጹት ፑቲን ከፍተኛ ኃይል በማንቀሳቀስ ከበባ ውስጥ በመጣል እንዳለ ሊፈዩት ወይም እጅ ሊያሰጥ ትችላለ የሚለው ደግሞ ስጋትም እንደተቀመጠ ነው ስለዚህ እስካሁን እንዴት ስለሚባል ሶፋር ኩርስ ያለውን ጥሩ ነው መልካም ነው የሚል ነው ግን መጨረሻ ያማሪ የሆነ ይሄ ራሷ ዩክሬንም ሞስኮም ብራስልስም ዋሽንግተንም የሚያነሱ ጥያቄ ነው የዚህ ምላሽ ማንም እጅ አይደለም የአሜሪካ ምርጫ ላይ የተንጠለጠለ ነው ይህ ከዓለም ላይ እንስማ ፕሮግራማችን ነው በእርግጥም አሜሪካ ውስጥ የሚካሄደው ምርጫ የአሜሪካኖች ብቻ ነው አይመስለኝም እያንዳንዱ ሀገር በጉጉትና በናፍቆት የሚጠብቀው ነው በየጊዜው የሚመጡትን አዳዲስ ሀሳቦች አዳዲስ ዜናዎች ይዘን እንቀርባለን ይህ ከዓለምነህ እንስማ ፕሮግራማችን ነው ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት ሰብስክራይብ ላይክ ሼር እንደዚሁም ደግሞ ልታበረታት ከጎናችን መቆም ከፈለጋችሁ ሱፐር ታንክስ ውስጥ በመግባት ማበረታታት ትችላላችሁ መልካም ጊዜ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዳይቀር የሚያገዛለኝ የመጣ ነው ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ እርስም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራት ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል መግዛት የሚቻለው ከ200 ሽብር ጀምሮ ሲሆን የአክሲዮኑ 25 በመቶ በቅድሚያ ይከፈላል ተጨማሪ መረጃ ለማግኘት አትላስ ፕላዝ 4 አራተኛ ፎቅ መምጣት ይችላሉ ወይም በስልክ ቁጥር 0904 15 ይደውሉ ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡ ታክሲ ሆኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ ሕልሞን ይኑሩ ሀብቲፍ ጠሩ ኦቪድ ቤቶች ባንክ በምስራታ ላይ